ሰላም እንዴት ዋላችሁ? እንዴት ናችሁ? ኑ ምሳ እንስራ። እራት ወይ ምሳ እንስራ። እዚህ ጋር ድንች ቀቅዬ እንደምታዩት የተቀቀለ ድንች አለ። ተቀቅሎ ሳልጠው ነው የቀቀልኩት። ላሳያችሁና እንደዚህ ልፈቀፍቀው ነው። እንደምታዩት ልጨዋለሁ። ይኸውላችሁ ከተቀቀለ በኋላ ነው የቀቀልኩት የላጥኩት። ሳይ ቀቀል ልጣችሁ መቀቀልም ትችላላችሁ፣ ግን እኔ ይሄን አይነት በዚህኛው መስመር ነው የተጠቀምኩኝ። እና አሁን እንደዚህ እያደረግኩ ፈቀፍቀዋለሁ፣ ወይም እንዲፈርስ በዚህ በመፈቅፈቂያው አፈርሰዋለሁ ማለት ነው። ኦኬ ሄድላችሁ፣ ይሄ ይበቃኛል ለእንትኑ ለድንቹ ማለት ነው። እንዳይበዛ ለድንቹ ሳይሆን ድንቹ በቂ ነው ለማለት ነው። ይቅርታ። አሁን ወደዚህ ገለብጠውና ሌሎችን ደግሞ አዘጋጃለሁ። ኦኬ ይኸውላችሁ ቺዝ ደግሞ ፈቅፍቅ ያለው የዛ አይነት እንደ እንትኑ ማለት ነው። ይሄ ቺዙ የተፈቀፈቀው ግማሹ ነው። ወደዚህ ገለብጠዋለሁ። አሁንም ሌሎቹን እፈቀፍቃለሁ የምፈልጋቸው። ይኸው ብሮኮሊ ፈቅፍቅ ያለው ይበቃኛል ለዚህ ለአትክልት ማለት ነው። የፈቀፈቅኳቸውን ሁሉን ነገር ከዚህ አስቀምጣለሁ። ድንቹ አለ ይኸውላችሁ። ይሄን ልቀንሰው በጣም ብዙ ስለሆነ ለበኋላ። ይሄ ይበቃኛል አሁን ማለት ነው። ቺዙ ነው እምላችሁ። ከዛ እንቁላል አለ። እንቁላል ይኸውላችሁ እንትን ብዬ ፈርፍሬ ያለሁኝ ማለት ነው። ቆንጆ ነገር ነው የምንሰራ። እመጣለሁ፣ ታዩታላችሁ። እሺ አሁን ደግሞ ይሄን ብሮኮሊውን እንደዚህ ገለብጣለሁ ወደዚህ እና ልቀላቅለው። አሁን ይሄን እቀላቅለዋለሁ በደንብ አርጌ በቼ። ከዚህ ጋር ጨው፣ የተለያየ ቅመም መጠቀም ትችላላችሁ። እኔ ግን ልጆቼ ጨው ብዙም አይፈልጉም፣ ብዙም ሳይሆን ጭራሹን አይፈልጉም ልጆቼ ጨው። እና ለስለስ ያለ ቆንጆ በጣም እንትን ያላለ ነው እንፈልግ። አትክልቱ ሳይበዛ፣ ድንቹ ሳይበዛ፣ እንቁላሉ ደግሞ ያው እንደ ፕሮቲኑን እንዲያገኙ ስለፈለግኩኝ ነው። እና ጨው፣ የተለያየ ቅመም፣ በርበሬ መጠቀም ትችላላችሁ፣ ሽንኩርት መጠቀም ትችላላችሁ። ከዚህ ጋር ሽንኩርት ብትጠቀሙበት በጣም አሪፍ ይሆናል። እሺ ቆንጆ ነው። ለአዋቂ ብንሰራው እኔ ለልጆች ስለምሰራው ነው። እሺ አሁን እዛ ጋር ምድጃ አጥጃለሁ። ቆይጄን አጥቤ ልምጣ። ኦኬ ይኸውላችሁ ከዚህ ጋር ሳህን አለኝ። ከዚህ ደግሞ ምድጃ አጥጃለሁ ዘይት አድርጌ። ከዚህ ትንሽ ዘይት ከሁሉም ዘይት አድርጌ ያለው ይሄ የዳቦ ሊጥ ነው። ሳህኑ ላይ ትንሽ ቅቤ ያደረግኩበት እንትን እንዳይል ነው እንዳይዝብኝ ድስቱን አሚን ሳህኑን። ትንሽዬ ቺዝ ከስር እንደዚህ የግማሽ ሾርባ የሚያክል ማንኪያ የሚሆን ማለት ነው። ከዛ ከዚህ ከቀላቀል ነው አሁን ከቀላቀል ነው እንትኖች፣ ድንቾች፣ እንቁላሎች ውጤት እዚህ ጋር እንደዚህ እናስቀምጣለን። አስተካክለን እናስቀምጠው። ከዛ አሁንም ግማሽ ሾርባ ማንኪያ የሚሆን እንትን የፈረፈር ነውን ቺዝ እናስቀምጥና እንደዚህ አስተካክለን እንደዚህ አድርገን ከሳህናችን ከዚህ እናስቀምጣለን ማለት ነው። እሺ ገለብጠዋለሁ ወደዚህኛው፣ በዚህኛው በኩል እንደዚህ አድርጌ አበስለዋለሁ። አንዱ ሳይድ እንዳይበስል በትንሽ በትንሹ እያገላበጥ እናበስለዋለን ማለት ነው። ኦኬ ግማሹን ምን ላረግ አሰብኩ መሰላችሁ? ሀሳቤን ቀየርኩና ለልጆቼ ግማሹን ሰርቼ ለእኛ ደግሞ ሽንኩርት ሁለት የሾርባ ማንኪያ፣ ሶስት ቃሪያ፣ የሚጥሚጣ ቃሪያ ቆይ አምጥቻለሁ። ይኸውላችሁ እነዚህ የሚጥሚጣ ቃሪያዎች ናቸው፣ ሶስት ናቸው እነዚህ። እነሱን ከትፌ ከዛ ግማሽ የሾርባ ማንኪያ በርበሬ፣ የሀበሻ የወጡ መስሪያ ማለት ነው። ስቲል እንትን ጨው አልተጠቀምኩም፣ እናንተ ተጠቀሙ። በጣም ቆንጆ ያደርገዋል ይሄ ማለት ነው። ይኸው እየሰራሁ ነው። ይሄኛውን ቀዩን ወይም በቅመም የተሰራውን ማለት ነው እንትኑን ተጠቅም ያለው ይሄ ቺዙ ከላይ። አሁንም እንደዚህ እጠቀማለሁ እንደዚህ አድርጌ። ከዛ ምን አለኝ መሰላችሁ? የበርበሬ ዘይት አለኝ። በርበሬ ስላለው የበርበሬ ዘይት አለ። ከዚህ ከመጠብስበት እንደዚህ ያደርገዋለሁ። ቴስቱንም ጥሩ ያደርገዋል፣ ከለሩንም ያወጣል። ሌላው እንደዚህ ጫን ጫን እያለን እኩል እንዲሆንልን እና ዳሩን ሁሉ አብሮ ታኮ እንዲሰራልን በደንብ እንትን እንበለው። ከታች ብቻ እንዳይከመር ማለት ነው። አይታይ ምድጃው ይጋ ይኸውላችሁ
ጨለማ ሆነብኝ ዛሬ አይደል ነው ቤቱ ያውላችሁ ቀይ የሆነ በሰር ይወጣል ማለት ነው። እንደዚህ አርገን እንሰራለን። ኦፕስ ማ ይቅርታ ቆያንዴ ተሽ ይቅርታ ይሄው በሰለልን እንደዚህ አርገን እንሰራለን የቀረው ማለት ይሄውላችሁ የኛ ቁርስም ምሳም ራትም ይሆን ቆንጆ ምግብ ነው። አንዱን አንስቼ ላሳያችሁ። ቆይ ቆይ ልቁረሰው በቢላ ይሄው ውስጡ ይሄን ይመስላል። ይሄን ይመስለ ቆንጆ ምሳ ቁርስ ራት ይሆናል እና ተጠቀሙበት። ቀላል ነው። ከልጆች ጋር ፈን እያደረጋችሁ መስራት ትችላላችሁ። ይሄን ይመስላል። ፕሊስ ታምስ አፕ የሚለውን ንኩት፣ ሸር አድርጉት። ሰላም ሁኑልኝ። ሰላም እንሁን ሁላችንም። ሰላም እግዚአብሔር ያምጣልን። ይሄን ይመስላል። የኛ ምሳ በጣም ቆንጆ ነው፣ ቀላል ነው። እንትኑ ብሮኮሊ ከቺዝ ጋር በጣም ቆንጆ ቴስት ያመጣል እና ይሄን ይመስላል የኛ ምሳ ዛሬ። ሰላም ሁኑ። ባይ። ወዳችኋለሁ፣ አክብራችኋለሁ። ታምስ አፕ፣ ሸር፣ ኮመንት እስኪ ጻፉልኝ አስተያየት። ባይ።